ሰላም ለእናንተ ይሁን፣ የዩቲዩብ ቻናል ቤተሰቦቼ እንደምን አላችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ማሳያችሁ የፓስታ ፍርኖ አሰራር ነው ማለት ነው። ወደ አሰራሩ ከመግባታችን በፊት ለዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ አዳዲስ ቪዲዮ እንድሰራ እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። ለነዋሪዎቹ እንኳን ደህና መጣችሁ እላለሁኝ። እና ቀጥታ ወደ አሰራሩ እንገባለን ማለት ነው። የሚያስፈልጉ ነገሮችን አዘጋጅቻለሁኝ በቅደም ተከተል አሳያቸዋለሁ ማለት ነው። እዚህ ጋር ትንሽ ቪዲዮ ቢፈጥንም ያው ቅመሙ ሳደግ ስለምነግራችሁ ችግር የለውም። እና እዚህ ጋር ሽንኩርት አለ፣ ቲማቲም አለ፣ የድንብላል ቅጠል አለ። እንደምታዩት ፓስታ የምሰራው ማለት ነው። እንዲሁም የፈረንጅ ቃሪያ አለ፣ ቆንዶ በርበሬ፣ ዝንጅብልና ነጭ ሽንኩርት አድርቄ የፈጨሁት አለ። የመከለሻ ቅመም ከሁሉም የተዘጋጀ አለ። ድል ይሄ ደግሞ በርበሬ በባለፈው ቆጭቆጫ እየሰራሁት አለ። እዛ ደግሞ ጨው አለ፣ የድንብላል ዱቄቱ ደግሞ አለ፣ ቅመሙ ማለት ነው። እና እንደምታዩት ውሃ አጥጃለሁኝ እና በዚህ መልኩ ሰባብሬዋለሁ ማለት ነው ፓስታውን። እና ዘይት በቀጥታ እንጨምርበታለን። ከፈላ ውሃ ላይ ጨው እናደርግበታለን። ከሁሉም በትንሹ በትንሹ ብደረግ የውሃ ውሃ እንዳይል አሪፍ ነው ማለት ነው። እና ቀጥታ ይሄንን እንትን ፓስታ እንጨምርበታለን። ፓስታው ለአስር ደቂቃ በሰል ማለት አለበት፣ በጣም መብሰል የለበትም። ከዛ ጠፈፍ እናደርገዋለን ማለት ነው። እዚህ ጋር አሁን ሽንኩርት ለጠብስ ነው። እና ፓስታውን 10 ደቂቃ ብቻ ነው፣ በጣም መብሰል የለበትም፣ ያው እንዳይወካብን ማለት ነው። እና በማንጠፍጠፊያ ጠለል ማድረግ አለብን። እዚህ ጋር ጥብስ እናደርጋለን ሽንኩርት። ከዛ በመቀጠል ዝንጅብልና ነጭ ሽንኩርት የተፈጨውን ጨምሬበታለሁ። እናንተ ዱቄቱ ካላችሁ አድርጉበት። እና እንዴት ጥብስ እናደርገዋለን። ከዛ ቲማቲም እንጨምርበታለን። ከተጠበሰ በኋላ ውሃው ምጥጥ እንዲልልን እና በደንብ እንጠብሰዋለን። እዚህ ጋር የቲማቲም ውሃ ምጥጥ ሲል ነው ቆንጆ ጣዕም የሚኖረው ማለት ነው። ከዚህ ጋር ልክ እንደ በሸመላ የምንሰራው እንትን በዱቄት የሚሰራው ማለት ነው፣ አንድ ከግማሽ ውሃ ጨምሬበታለሁኝ። አንድ ከግማሽ ውሃ። በመቀጠል የካስተር ዱቄት ወይም የበቆሎ ዱቄት ማለት ነው፣ አንድ ማንኪያ ጨምሬበታለሁ። አሁን ደግሞ 3 ማንኪያ የፍርኖ ዱቄት ጨምርበታለሁኝ። 3 ማንኪያ ቆንዶ በርበሬ ግማሽ ማንኪያ ጨምሬበታለሁ። እና ይህንን በደንብ እንመታውና እሳት ልንጥደዋለን። ያው ምክንያቱም እዚህ ጋር ቆንዶ እንትን ድንብላል ጨምሬበታለሁኝ። መከለሻ ቅመም ከሁሉም የተጨማመረ ቅመም ነው ማለት መከለሻ ምለው። ቆንዶ በርበሬ ጨምሬበታለሁ፣ ጨው። ያው ጎን ለጎን እየሰራው ስለሆነ ነው ቪዲዮ እንትን ያለው፣ ይቅርታ ጎን ለጎን እየሰራው ስለሆነ ነው። እዚህ ጋር ሳልሳ ድለሁን ቲማቲም ጨምርበታለን። 2 ማንኪያ አድርግበታለሁ ማለት ነው እኔ። ሱሱ በዛ ማለት ስላለበት። ከዛ በመቀጠል ቆጭቋጫ ቤተሰቡ ከሰራሁት ላይ ትንሽ አድርግበታለሁ። እናንተ ዱቄቱ ካላችሁ በርበሬ ጨምሩበት ትንሽ። እኔ ስለሌለኝ ይህን አድርጋለሁ ማለት ነው። ጣዕሙ ቆንጆ ነው የሚሆነው። እና ይህንን እሳት ላይ ጥጃለሁ ማለት ነው፣ በዱቄት የሚሰራውን ሱሱን። እዚህ ጋር የሩዝ 2 ማንኪያ ጨምርበታለሁ። ፈጭቼ የነፋሁት ነው ማለት ነው፣ የሩዝ ዱቄት ነው። እና እዚህ እሳት ላይ የጣድኩበት ምክንያት ያው በሰል ሲል አሪፍ ነው ከዱቄቱ ብዬ ነው። እና ጨው ጨምሬበታለሁኝ። ሌጡን ዝም ብለን ወስድ ነው በጥብጠን ከምንጨምርበት፣ እንደዚህ ልክ እንደ ቢሸመላ ቢሰራ ጣዕሙ የበለጠ ቆንጆ ነው የሚሆነው፣ ቶሎ ይበስልልናል ማለት ነው። እና እዚህ ጋር እያቁላለሁ ነው፣ እየተቁላላ ነው። የፈረንጅ ቃሪያ ጨምሬበታለሁ።
ከዛ በመቀጠል ከላይ የምንሰንሰው ማለት ነው። ሽንኩርት ስላለ ሽንኩርት ጠብሻለሁ። እናንተ ያላችሁ ነገር መጥበስ ትችላላችሁ። ድንችም ይሁን ሌላም ነገር መጥበስ ትችላላችሁ፣ ከላይ ማሳመሪያ ማለት ነው። እዚህ ጋር ደግሞ በዱቄት የሰራሁትን አምጥቼ እዚህ ጋር መኮሮኒ እንትን ፓስታውን በስሎልኝ እየቀላቀልኩት ነው ማለት ነው። እንዳልኳችሁ ድንች የሚሆን መጥበስ ትችላላችሁ። እኔ ለጊዜው ሽንኩርት ስላለኝ ነው ሽንኩርት የጠበስኩት ማለት ነው። እዚህ ጋር እንደምታዩት መጥበሻ ናግዬ ዘይት እያረኩበት ነው፣ መጋል ስላለበት መጀመሪያ ላይ። ከዛ እንዲህ ዘይቱ ትንሽ ጋል ካላል በኋላ እሳቱን አጥፈዋለሁ ማለት ነው፣ እንዳያርብን እናጥፍቸው። አሁን ደረጃ በደረጃ አድርጋለሁኝ ማለት ነው። መጀመሪያ ቅድም የለወስነውን ፓስታ እንሰንሳለን በመጠኑ ሳይበዛ ማለት ነው። ከዛ ቲማቲም ሶስ እንጨምርበታለን። ደረጃ በደረጃ ነው የምናደርገው ማለት ነው። አሁን የድንብለል ቅጠል በጣም ነው የሚያጣፍጠው። የድንብለል ቅጠል እወዳለሁኝ እና ነስንሼበታለሁኝ። ከዛ ደረጃ በደረጃ ነው እንዳልኳችሁም እንዳያችሁት ለውሸዋለሁ በዱቄቱ ቅድም በሰራሁት በብሽምላው እንትን ማለት ነው። ከዛ ሱስ እንጨምርበታለን ከላይ እንዲህ እያልን እስከ መጨረሻ እንጨርሸዋለን ማለት ነው። እናንተ ጠበብ ያለ መጥበሻ ካላችሁ አድርጉት። የኔ ግን ያው ብዙም ቅርጥ የሚወጣልኝ አይመስለኝም፣ ሰፊ ነው እና ይሄንን ይመስላል ማለት ነው። አሁን እሳቱን ለኩሼዋለሁኝ። እንደጨረስኩኝ ቀንሽን እሳት የለኮስኩት እና ገልብጬ ይሄንን ይመስላል ማለት ነው። በጣም ቆንጆ ነው በእውነት፣ ተበልቶ የማይጠገብ በጣም አሪፍ ነው እና በዚህ መልኩ ከአስር እስከ 20 ደቂቃ የሚሆን ሰዓት ቀንሼ ነው ያበሰልኩት በላይም በታችም። በእርግጥ ሶሱን ቅድም ስለሰራሁት እሳት ላይ ጥጄ ይሄን ያህል ነው። እሳት እንዳትፈሩ አልበሰለ ምናምን እንዳትሉ። በሌጡ ቢሰራ ኑሮ አዎ ትንሽ ከበድ ይላል ለመብላት፣ ግን አሁን እኔ ልክ እንደ አጥሚት ሰርቼ ስለሆነ የሰራሁት የብሸምለውን እንትን እና በጣም ቆንጆ ነው የሚሆነው ማለት ነው። ሶስ ጨመርኩበት አትርፌ የነበርኩትን። ከዛም በኋላ የኩዝባራ ቅጠል ወይም የድንብለል ቅጠል ጨምሬበታለሁ። እንዳያችሁት የተጠበሰ ሽንኩርት ከላይ ጨምሬበታለሁኝ። ከዛ በዚህ መልኩ አቅርቤያለሁ ማለት ነው። እንዳያችሁት የፈረንጅ ቃሪያም ከላይ አድርጌበታለሁኝ። ቪዲዮውን አላሳያችሁም ማለት ነው እና በዚህ መልኩ በጣም ቆንጆ ነው በእውነት። እኔ በጣም የወደድኩት የጾም ነው እንዳልኳችሁም የጾም ነው፣ ይሄ ስጋ የለውም። እና ስላያችሁ ስለተከታተላችሁ በጣም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና